ከአዲስ አበባ ነው የመጣሁት። ጽጌ ይባላለሁ። ግን ከማንም ጋር የኔ አይገጥምም። በጣም የሚያስጠላ ነገር ነበር። ለሞት ደርሼ ነበር። መረጃ ይዤ ስመጣ የዛሬ 15 ቀን ቀን ሙሉ በጣም ሳለቅስ ነበር። እግዚአብሔር ሆይ ዛሬ ሳትነካኝ እንዳልወጣ እሞታለሁ አልኩ። ለምን ሆዴ አብጧል። በዛ ላይ እዚህ ጋር ይተናነቀኛል እና ምንድን ነው ከማግባቴ በፊት በቃ ምንም የማይፈታ ነገር የሚያስጠላ ነገር ነው የሚሆንብኝ በታሪኬ። አገባው ካገባው በኋላ መውለድ የለም ዝም በቃ ምንም እምቢ አለኝ። አመት ጠብቂ አለኝ ዶክተር። ቢጠበቅ የለም ሁለት አመት ሊሆን ነው። ከዛ አልትራሳውንድ ሲታይ ምንም የለም፣ ሴት ላይ የሚታይ ነገር ነው ያለው፣ ምንም ነገር የለም ይላል። አሁን ያን መጨረሻ ላይ አርብ ቀን አልትራሳውንድ አዞኝ፣ አልትራሳውንዱ የሚያነሳው ሰፈርሽ ሩቅ ነው አለኝ። አይ አይደለም ቅርብ ነው ስለው ቅር ይዋል ብሎ ተና ወይኔ ልሙት ነው በቃ እግዚአብሔር ወይ አንተና ምኜ ግን አልሞትም አልኩኝ። ከዛ እሁድ ዕለት እዚህ መጥቼ ቀን ሙሉ እግዚአብሔርን ስለምን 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 በመጨረሻው ሰዓት ማታ ላይ የእግዚአብሔር ሰው ሌላም ሰው ሲጠራ ሲባርክ ሲባርክ ነበረ። ግን እኔን የሚነካ ነገር ሲናገር ሩጬ ወጣሁ። እዚህ ልክ ስወጣ ምንነሽ ነው ሲል እንደዚህ እንደዚህ ስለው ቅምት አደረገኝ። መረጃውን ቅምት አድርጎ አይሆንም፣ ኦፕራሲዮንም አቶኝም፣ አንቺ ትፈወሻለሽ፣ እራሱ ባነሳሽ መሳሪያ ትታያለሽ፣ ነጻ ትሆኛለሽ አለ። ከዛ በእኔ ምክንያት እንደውም የማይወልዱ ሰዎችን ጠቅላላ ብዙውን ጠራ። በኦክቶበር የዛሬ ሳምንት የዛሬ 15 ቀን ምን ነበር በሽታሽ ሚያምሽ? የመጀመሪያው ያለኝ ማህፀንሽ ላይ የሆነ ስጋ ፍሪ መውጫው ማለት ዘር መውጫው ላይ እንትን ብሎ አልብሶታል ነው ያለኝ። ከዛ ሌላ ዶክተር ጋር ሪፈር ሲለኝ ምንም የለብሽም መውለድ ትችያለሽ ነው በቃ ምንም ድብቅብቅ አለብኝ። ከዛ አሁን ከነሐሴ ጀምሮ እስከ መስከረም ግን ከበደብኝ። ሆዴ እያበጠ ነው፣ እዚህ ስር ይወተፋል፣ ልቤን ማፈናመጥ ተስፋ ቆረጥ። ከዛ አርብ ዕለት አልትራሳውንድ ታየው። አልትራሳውንድ የታየውበትን ዚዤ መጥቼ ሳለቅስ እግዚአብሔር አገኘኝ። በቃ መጨረሻ መጨረሻ ሰዓት ምሽት ላይ እየፈወሰ እየፈወሰ መጥቶ ልክ እኔ ጋር ሲደርስ እኔን ነካኝ። ሲነካኝ ልወድቅ ስል አይ ነይ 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 አንቺ ብሎ ጸለየልኝ። እንትን መድኃኒት አጠጥቶሽ ነው በልተሽ ነው ድግምት ነው እና ተፈውሰሻል አለኝ። ሁለት ጊዜ አጠጣኝ ውሃ አስታወከኝ ወጣልኝ። ያንን ቃል ያወጣበትን መረጃ ይዤ ዶክተሩ ጋር ቀረብኩኝ። ራሱ ዶክተር ጋር ያን ሌላ አይደለም አንተ ቃል ያወጣበትን ዘይቱን የተጻፈበት ላይ እንዲያስነክ እግዚአብሔር ቃል አውጥቶበታል ምንም አይለኝም ብዬ ቀረብኩ። ዶክተሩ ጋር ስቀር ዶክተሩ አየና ግራ ገብቷል። ካሁን በኋላ እንዳት መጭ ነው ጋር ምን ነው ላለ ነጻ ነሽ አለኝ። አረ ባካችሁ ለጌታ እሺ ክብር አምጡ ባካ አለው አልኩት። ካሁን በኋላ ቅጠረኝ እመጣለሁ አልኩት። ለምን እምፈልግ ነገር አለ አትወልጂም ስትለኝ ነጻ አይደለሽም ስትለኝ እኔ አሁን ማዘዣት እንደገና ጻፍልኝ እምሄድበት አለ እፈልግሃለሁ መልሼ እመጣለሁ ስለው እሺ ለስድስት ወር እቀጥርሻለሁ ብሎ ቀጥሮኛል። አሁን አንተ ቃል ያወጣህበትን ትፈወሻለሽ፣ ሂደሽ በፊት በተነሳሽበት መሳሪያ ሂደሽ ተነሽ አልከኝ። በዛው ጠዋት እጄ ስነሳ ማህፀንሽ ግድግዳ ላይ ምንም ነገር የለም ነፃ ነሽ ብሎ ምንም ነገር የለም ብሎ ያው መረጃ ሰጥቶኛል። ለጌታ ሲክብራም እሺ። ነፃ ነሽ? ነፃ ነኝ እግዚአብሔር ይመስገን። ግን አሁን ግን ዶክተሩ ግን ግራ ገባው። የአልትራሳውንድ የሚያነሳ እንደ 13 በየዛሬ ሳምንትሽ ተነስተሽልኝ ሲለኝ አይ እኔ አጸልዬ ነው የመጣሁት። ማን ጋር ቸርች ሄደሽ አለኝ። አዎ የት? ነብይ መስፍን ጋር። እንዴ ነብይ መስፍን የት ነው? አዲስ አበባ እኮ መጥቷል አልኩት። የት? ገርጂ አካባቢ እንጃ ምናምን አለን። አውቆ አይቶ አይቶ ቢፈልግ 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 ምንም የለም። ከዛ ቤተፋጌ ነው የሄድሽው አለኝ። አዎ አልኩት። አይ ደህና ነው በቃ ሰይ ነፃ ነሽ አለኝ። እጃችሁ ዘርግ። እሺ እብጠቱ አለ አሁን? ወዲያው እዚህ ጠጥቼ ውሃውን ጠጥቼ አስታውቀኝ ከሄደ ይኸው እብጠት የለም ምን የለ ዘና ብዬ እግዚአብሔር ይመስገን እግዚአብሔር ይመስገን።
የዛሬ 15 የነበራችሁ ሰዎች ያው ታቃላችሁ እዚህ ጋር በመገለጥ አንዷ ስትጠራ ህዝቡ ወጣ ማለት እና እሷ በዛን ሰዓት ላይ እርጉዝ ሁላ ነው የምትመስሉ እዚህ ስትመጣ በጣም ሲያስጠላ ልቤ ሁሉ ፍን ብሎ በቃ መተንፈስ ሟች ነበርኩ ያችን ቀን ብታልፍ እሞታለሁ በእውነት እሞታለሁ ግን እግዚአብሔር ቀንን ቆጠረልኝና የዛን ቀን አፈረሰው ሁሉ ቀለጠ ለጌታ ሲክብር አምጡ ባካችሁ እጃችሁ ዘርጉ እስኪ አንድ ደቂቃ እጃችሁ ዘርጉ በጌታ ኢየሱስ ክርስቶስ ስም የሰማይ አምላክ የአብርሃም የይስሐቅ ያዕቆብ አምላክ በዚህ ብላቴና ወገብ ፍሬ ላይ ቃል አወጣለሁ ዛሬ እግዚአብሔር ሆይ ከወር በኋላ ደግሞ ወደዚህ ቤት ጽንስ ይዛ ፍሬ ይዛ ምስጋና ይዛ ወደዚህ ቤት እግዚአብሔር አምላክና አባቴ ሆይ በናፍሬቱ በኢየሱስም የጠላትን ምሽግ የሚያፈርስ እግዚአብሔር የጠላትን ዙፋን የሚገለብጥ እዩ የሚባል ወንድ ልጅ ስጣት በጌታ በኢየሱስ ምንን ስለደረቀ መሰገነሃል ክብር ሁሉ ላንተ ይሁን በኢየሱስም